ካልበረታን በጣም ከባድ ነው የሚሆንብን። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁም እንኳን ወደ ኤትዮርቁ የዩቲዩብ ቻናል በሰላም መጣችሁ። ቤተሰብ ልታደርጉኝ ፍቃደኛ ስለሆናችሁ በጣም አመሰግናችኋለሁ። እግዚአብሔር ያክብርልኝ። ዛሬ በጣም ደስ ብሎኛል። በጣም ምንም አይነት ቃላት ላገኝ አልቻልኩም፣ እንዴት ማመስገን እንዳለብኝ። ብቻ በጣም ደስ ብሎኛል። የዩቲዩብ ሲልቨር አዋርድ ከመጣ ትንሽ ቆየ፣ ግን ቪዲዮ መቅረጽ ስለፈለኩኝ ባለውትም እናንተን ማመስገን ስለፈለኩኝ አልከፈትኩትም ነበር እና ዛሬ ነው የከፈትኩት። ሲልቨር አዋርድ እንደሆነ አውቄያለሁ። ከአሁን በፊት ብዙ ሰዎች ቪዲዮ ሲሰሩ አይቻለሁ፣ ምን አይነት እንደሆነም አውቀዋለሁ። ግን እኔ ላይ ሲሆን ደግሞ ደስታው በጣም የተለየ ነው። በእውነት በጣም ደስ ብሎኛል። አንድን ነገር ለመስራት የከፈልነው ዋጋ በጣም ዋጋ ያሰጠናል ማለት ነው እና ከአሁን በፊት የሰራቸው ቪዲዮዎች ወደፊትም ቢሆን የምሰራቸው ቪዲዮዎች በቀላል ሁኔታ አይደለም የምሰራቸው። በጣም በተጨናነቀ ነገር ውስጥ ነው የምሰራቸው። ለዛም ነው ብዙ ጊዜ ቶሎ ቪዲዮ መልቀቅ የማልችለው። ነገር ግን ምንም ይሁን ደግሞ ለሰራሁበት ዋጋ ስለተከፈለኝ ከዛም በላይ ከሰራሁትም በላይ ነው እውነት ለመናገር የተከፈለኝ። ይሄ ደግሞ ምክንያቱ እናንተ ናችሁ። ሁላችሁም በጣም አከብራችኋለሁ። ሁሌም በየጊዜው እንኳ ባልነግራችሁም፣ ግን ሁልጊዜም እንደ ቤተሰቤ ነው የማያችሁ፣ ቤተሰቤም ናችሁ ብዬ ነው የማምነው እና የትም ሀገርም ሆኑ ምንም አይነትም ሰው ሆኑ ብቻ ቤተሰብ ስላደረጋችሁኝ ስለመረጣችሁኝ በእውነት በጣም አመሰግናችኋለሁ። ይህ ቻናል አላማ አለው፣ የት መድረስ እንዳለበት ያውቃል፣ እግዚአብሔር ከእግዚአብሔር ጋር ማለት ነው እና ለዚህ ሁሉ ምክንያቶች ደግሞ እናንተ ናችሁ። ወደፊትም ቢሆን ካለ እናንተ ምንም ላደርግ አልችልም እና እስካሁንም አብራችሁኝ ስለሆናችሁ በጣም አመሰግናችኋለሁ። ይህን ይመስላል እንግዲህ ሲልቨር አዋርዱ። በጣም ነው የሚያምረው። ይህ መሀሉ መስታወት ነው እና እኔነቴን ያሳየኛል። መልኬን ብቻ ሳይሆን እዚህ ላይ እውነት ውስጤንም ማየት ችያለሁ። በጣም ደስ ብሎኛል። በጣም ደስ ብሎኛል። በእውነት በጣም ደስ ብሎኛል። ቪዲዮ ዩቲዩብ ለመስራት ያሳለፍኳቸውን ጊዜያቶች ሳስባቸው አንዳንዴ በጣም ይገርመኛል። በጣም ማለት ነው እና ነገሮች ከባድም ቢሆኑ ግን ሲያልፉ ደስ ይላሉ። አንድ ቪዲዮ ለመስራት ከልጆቼ ጋር የማደርገው ግብግብ፣ ሌሊት የማደርገው ግብግብ፣ ሊነጋ ነው ሊመሽ ነው የማደርገው ግብግብ ሳስበው በእውነት በጣም ይገርመኛል እና የሆነ ነገር አድክሟችሁ ምናምን መጨረሻ ላይ አልፎ ሌላ ጊዜ ስታስታውሱት በእውነት በጣም ይገርማል። ያኔ በሰዓቱ ያናደዳችሁ ሊሆን ይችላል፣ ያሳዘናችሁ ሊሆን ይችላል። ግን አልፎ ትዝታ ሲሆን ወይም ነበረ ስንል በጣም ይገርማል እና ዩቲዩብ ብቻ ላይ አይደለም፣ በማንኛውም ህይወት ስናልፍ ብዙ ነገሮች ይከብዳሉ። በጊዜው አንዳንድ በቦታው ስንሆን ይከብዳሉ፣ የሚያልፉ አይመስሉንም። ነገር ግን ሲያልፉ ደግሞ ነበር እያልን ስናወራ ደግሞ በጣም ደስ ይላል። ያሳለፍናቸውን ነገሮች ስናስታውሰው ጠንካራ መሆናችንም ያኔ ነው ማወቅ የምንችለው። አልፈው ነበር ብለን ስናወራ ያኔ ምን ያህል ጠንካራ እንደሆን እናውቃለን ማለት ነው እና በዚህ አጋጣሚ በዩቲዩብ ብቻ አይደለም፣ በማንኛውም አይነት ህይወት ውስጥም ብታልፉ ከባድ ፈተናም ቢመስላችሁ ለጊዜው አልፎ ግን አንድ ቀን ደግሞ ነበር እንደምትሉ ተስፋ አደርጋለሁ። ሁላችንም በተለያየ መንገድ ውስጥ እናልፋለን። ነገር ግን ጠንካሮች እንሁን።
እሺ አባቴ መጣ መጣው እሺ ለካሪን መጀመር ምን ይችላል በመተግበር አይደለም መጀመሪያ አይምሯችን ላይ ራሳችንን በማሳመን ነው መጀመር ምን ይችላልና ህይወት በብዙ አይነት መንገድ ተወስደናለች በጣም ከባድ መንገድ ልናልፍ እንችላለን በጣም ደሞ ደስ የሚል መንገድም ልናልፍ እንችላለን ግን ደስ የሚለውንም በማመስገን ከባዱንም ደሞ በማመስገን ጸሎት በማድረግ ልንበረታ ይገባል ብያምናለሁ ህይወትን ማሸነፍ ምን ይችላል ከባዱን በተለይ በጣም ከባዱን የህይወትን ጉዞ ማሸነፍ ምን ይችላል ስንበረታ ብቻ ነው ካልበረታን በጣም ከባድ ነው የሚሆንብን በርትተን ግን ጎበዝ ከሆን ፈጣሪ ይረዳናል ሁሌ ከጎናችን ይቆማል እሱ የኛን ሙከራ ይፈልጋል የኛን ጥረት ይፈልጋልና ጠንክሩ በርቱ ራሳችሁን አቋማችሁን አጠንክሩ አቋም ሊኖራችሁ ይገባል ምንም አይነት ነገር ይሁን ምንም ይሁን አቋማችሁ ለአቋማችሁ ደግሞ በጣም ብርቱ መሆን ይገባል ብዬ አስባለሁ እንግዲህ ያን ያህል ህይወት ላይ ወይም ዓለም ላይ በጣም ብዙ ሰውን ለመምከር ብዙ ጊዜ ቆይቻለሁ ብዬ ባላስብም ግን ትንሽም ብትሆን ምናልፍባት መንገድ የተለያየ ስለሆነ አንዱ ከአንዱ መማር ይችላል ብዬ አስባለሁና በምንም አይነት መንገድ ለፉ በርቱ ጠንካሮች ሁኑ በጣም አመሰግናችኋለሁ በጣም አከብራችኋለሁ ወደፊት ደግሞ ቶሎ ቪዲዮ ለመስራት እግዚአብሔር ያበርታኝ እንግዲህ ወሬ አላብዛ ይሄን ይመስላል የዛሬው ቪዲዮ ስለተመለከታችሁኝ በጣም አመሰግናችኋለሁ በጣም አከብራችኋለሁ ቤተሰብ ካልሆናችሁ ሰብስክራይብ አድርጋችሁ ቤተሰብ መሆን ትችላላችሁ ኢንስታግራም ላይ በቅርብ ማግኘት ትችላላችሁ ከዩቲዩብ ኢንስታግራም ላይ በቀንም ቢሆን ሳልገባሉ ለምንና ኢንስታግራም ላይ መጻፍ ትችላላችሁ ካየሁት መልስላችኋለሁ እና የትወርቁ ብላችሁ መፈለግ ትችላላችሁ ኢንስታግራም ላይ በሚቀጥለው ቪዲዮ እስክንገናኝ ሰላም ቆዩ ሰላም ጤና ፍቅር አንድነት ለሁላችሁም ለሁላችንም ለሰው ልጅ በሙሉ መኛለሁ ለሀገራችን ለኢትዮጵያ ሰላምን ከምንም በላይ ሰላምን መኝላታለሁ ለመላው ዓለምም ለሰው ልጅ ሁሉ ለሰው ፍጥረት ሁሉ ሰላም ይገባዋል ሰላም ያስፈልጋል ፍቅር ጤና ይሁንልኝ ይሁንላለሁኝ ቻው